እንደምታዩት ውሃው የሚገኘው መሀል ከተማ ላይ ነው እና አዋፋቱ እንዴት እንደሚያምሩ እና እስኪ ኑ አብረን እንይና እንዝናና። ይዋቸው እንዴት እንደሚያምሩ ምግብ ሲሰጣቸው ስለለመዱ ሰው ሲጠጋቸው ይጠጋሉ፣ ሮጠው ነው የሚመጡት። ዛሬ አየሩ ራሱ ደህና ነው፣ ብዙም አይበርድም። ምግብ ሲሰጣቸው እንዴት እንደሚሰበሰቡ ያቸው ሲያምሩ። በጣም ነው የሚያምሩ። በጣም ነው ደስ ያለኝ። በጣም ነው የሚያዝናናው። ይዋቸው በእናታችሁ ሲያምሩ። ወይኔ ይዋቸው ዳቦ ሲሰጣቸው እንዴት እንደሚዘል በጣም ነው የሚያምረው። በጣም ነው ዛሬ ተዝናናሁት። እንደምትወዱት ተስፋ አደርጋለሁ። ይዋቸው ድምጻቸውን ራሱ ሰው ሲያዩ ነው እንዲህ የሚጮሁት። ምክንያቱም ይበላ ስለሚሰጣቸው ሰው።
ሲያምሩ ከለራቸው ራሱ የጭንቅላታቸው ከለር እነዛ ከለራቸው በጣም ምግብ መስሏቸው በባዶ ይቅርታ የዛሬ ቪዲዮ ይሄን ይመስላል። ቀጣይ አሪፍ ቪዲዮ እንዳቀርብላችሁ ፕሊዝ ሰፖርት አድርጉኝ። ፎሎ፣ ሰብስክራይብ፣ ላይክ እና ደግሞ አሪፍ ቪዲዮ ሪከርድ አድርጌ እንደ ፖስት እንዳደረግ ከፈለጋችሁ ኮሜንት ላይ ጻፉልኝ። በጣም ነው የማመሰግነው። ሞዳችሁ ባይ